አባቴ የወንዶች ልብስ ሰፊ ነው። ፒያሳ ሱቅ ነበረው እና በጣም ልጅ ሆነን እዛ እየሄድኩኝ እኔም ለእህቶቼም እናግዘው ነበረ በትርፍ ጊዜያችን እና በዛ በጣም እሳብ ነበር እና በቃ እያገዝነው በጣም እየወደድኩት መጣው ስራውን። እሱም ያበረታታኝ ነበር። ከዛ ዲዛይን ያው ትምህርቴ እንደጨረስኩኝ ተግባር ዕድ ገባሁኝ። ተግባር ዕድ ስገባ ምንም በቃ ጨርሼ ወጣሁኝ። በእርግጥ ግን ውስጥ ያለው ይሄኛው ስለነበረ እንደገና ዲዛይን ትምህርት ቤት ገብቼ ዲዛይን ተማርኩኝ። ዲዛይን ከተማርኩ በኋላ አባቴ ያው ሱፍ ነው የሚሰፋው፣ እኔ ደግሞ ወደ ቆዳው ተሳብኩኝ እና ኮሪያኖች ነበሩ እነሱ ጋር ዲዛይነርነት የኢትዮጵያዊ ዲዛይነር እንፈልጋለን ብለው እዛ ሄድኩኝ። ከእነሱ ጋር ረዳት ሆኜ የተወሰነ ጊዜ ከሰራሁ በኋላ ብዙ ልምድ ወሰድኩኝ። አንድ 5 ዓመት እነሱ ጋር ከሰራሁ በኋላ ሌላ ካምፓኒ ደግሞ ገባሁኝ ዲዛይነርነት። ከዛ ወጣሁና የራሴ መስራት እንዳለብኝ ተሰማኝ እና ቤቴ ውስጥ ሆኜ አንድ ማሽን ገዝቼ እየተዘዋወርኩ ሌላም ቦታ ኦርደር እያመጣሁኝ መስራት ጀመርኩኝ። በሀገራችን መጠነ ሰፊ ስራ አጥነት እንዲሁም ከአቅም በታች ቅጥር ከፍተኛ ችግር ሆኖ የቆዩ ቢሆንም ዛሬም መፍትሄ አልተገኘላቸውም። ከአጠቃላይ ህዝቦቿ ውስጥ 70% ከሚሆኑት ከ30 ዓመት ዕድሜ በታች ያሉ ወጣቶች መሆናቸው ደግሞ ችግሩን ውስብስብ ያደርገዋል። ይህም ቁጥሩ በየዓመቱ በ2.8% እያሻቀበ መሄዱ ችግሩን ያባብሰዋል። በተጨማሪም ከ15 እስከ 26 ዓመት ከሆኑ ወጣቶች 25% አካባቢ የተሟላ ሥራ ማግኘት እንዳልቻሉና ይህም ወጣቶችን ለተለያዩ ተጋላጭነቶች፣ ለስደት፣ ለሱስ፣ ለወንጀል እያጋለጠ ነው። ከዚህ ችግር ለመዳን ወጣቶች ላይ ሥራ መፍጠር የሚችል አቅም መፍጠር የግድ ይላል። የኢትዮጵያ ኢንተርፕረነርሺፕ ልማት ማዕከል የወጣቶችና ሴቶችን የልማት አስተሳሰብና ክህሎት በማዳበር የሀገሪቷን የእድገትና የትራንስፎርሜሽን እቅድ ለመደገፍ የተቀረጸ ሀገራዊ ፕሮግራም ሲሆን በዋናነት ጥቃቅን አነስተኛና መካከለኛ ኢንተርፕራይዞችን እንዲመሰረቱና በስራ ላይ ያሉትም ፈጣን እድገት በማሳየት ምርታማና ተወዳዳሪ እንዲሆኑ ለማገዝ በከተማ ልማትና ቤቶች ሚኒስቴር እና በተባበሩት መንግስታት ልማት ፕሮግራም ጥምረት የተጀመረ ፕሮግራም ነው። ከኤዲሲ ጋር ከዛ በመቀጠል ነው። ምንድን ነው በፊት በልምድ ነበረ ይህን ሁላ እና በጣም እንትን ነበረው፣ ጫና ነበረው ስራው እና በትምህርት ተደገፈ። ምክንያቱም ኤዲሲ በሰጠን ስልጠና መሰረት በዛ ባየነው መሰረት ሁሉንም ነገር እያስተካከልን በተማርነው መሰረት እየመጣን ምን ያህል ስራችን ቀልጣፋ እንዲሆን ጥራታችን እንዴት ልንጠብቅ እንደምንችል ሁሉ ትምህርት ስልጠና ስላገኘን አሁን በዛ ኤዲሲ በሰጠን እንትን መሰረት እየሄድን ስራችንም ጥራቱን የበለጠ ከትምህርት ጋር በፊት በልምድ ነበር የምናደርገው። አሁን በትምህርት በስልጠና ስላገኘን በዛ የበለጠ ስራችን እየሰፋና ቀልጣፋ እንዲሆን አድርጎናል። በጣም ትልቅ እርዳታ አድርጎልናል። ኤዲሲ የሎካል አድቫይዘሮችን ወይም የሀገር ውስጥ ያሉ አማካሪዎችን ይፈልጋል ነበረ። እዛ ፕሮግራም ውስጥ ኦፖርቹኒቲ አግኝቼ የአሰልጣኞች ስልጠና ወስጄ ኤዲሲ ውስጥ በአሰልጣኝነት በፈረንጆች ጁን 17 2013 ቲኦቲ ትሬኒንግ ኦፍ ትሬኒስ የአሰልጣኞች ስልጠና ወሰድኩትና ከዛ በኋላ አሰልጣኝ ሆኜ እዛ ውስጥ እንዲሰራ የአፕረንቲሺፕ ፕሮግራም ነበረ። በጣም የላይክ 6 ሳምንት ትሬኒንግ ዝም ብሎ ከውጭ ሀገር ከመጡ ከጋና እና ከተለያዩ ሀገሮች መጡ ሰዎቹ ጋር ሆነን አሰልጣኞቹ ከውጭ ነው የመጡ፣ ቴክኒካል ኮንሰልታንስ ከውጭ ነው የሚሰጠው። ያኔ እኛ ሎካል አድቫይዘሮቹ ከነሱ ጋር ሆነን እነሱ እንዴት እንደሚሰጡ ስልጠና እንዴት እንደሚሰጥ ከነሱ ጋር ስልጠና ወሰር የሚሰጠው ስልጠና ለኢንተርፕራይዞች የሚሰጥ ነው። ጀማሪም ስራ ላይ ያሉት እንዲሁም በፐብሊክ ሴክተር ውስጥ ያሉ የአንትርፕኖሪያል ኢኒሽቲቭ ያላቸው ሰዎችን ማሰልጠን ላይ ትኩረት ያደረገ ስልጠና ነው የሚሰጠው ማለት ነው። እንደሚታወቀው በሀገራችን ያለው የማስተማር የማሰልጠን ስራ ትንሽ ኋላ ቀር ነው፣ ተግባር ተኮር አይደለም። የሰልጣኞችን ወይም የተማሪዎችን አመለካከት የሚቀይር አይደለም፣ አመላቸውን የሚቀይር አይደለም፣ አቲቱዳቸውን የሚቀይር አይደለም እና ማነብላብ ላይ ያተኮረ የማስታወስ ችሎታን ብቻ እንደ ትልቅ
መስፈርት የሚመለከት በመሆኑ ይህንን ለመቀየር እንፈልጋለን ማለት ነው። እና አስተማሪዎችና አሰልጣኞችን አሰልጥነን በኢንተርፕሪነርሺፕ ዙሪያ ነገር ግን ፊዚክስም ሲያስተምሩ፣ ሂሳቡን ሲያስተምሩ፣ እንግሊዝኛም ሲያስተምሩ፣ ውድወርክም የእንጨት ስራም ቢያስተምሩ፣ የብረት ስራም ቢያሰለጥኑ ሲያሰለጥኑም ሆነ ሲያስተምሩ ስራቸው ክህሎት ተኮር እንዲሆን ግሮስ ፖቴንሻል የምንላቸው ኢንተርፕራይዞች ማለት ስራ ላይ ያሉ ለማደግ ፕሮሚሲንግ የሆኑ ተስፋ ያላቸው እና ስራ የመፍጠር እንደሁም ስራቸው የማሳደግ አቅም ያላቸውን ኢንተርፕራይዞች በዋነኝነት መካከለኛ ጥቃቅንና ትናንሾች፣ መካከለኛና መካከለኛ ደረጃ ያሉ ኢንተርፕራይዞች ላይ ትኩረት እናደርጋለን። ይሄን የምናደርግበት ምክንያት ስራ ፈጣሪዎች ብለን የምናምነው ማለት ነው፣ ፕራይቬት ሴክተር ውስጥ ያሉ በራሳቸው ተነሳሽነት ችግሮችን በማየት ፈጠራን አክሎበት የህብረተሰቡን ችግር ፈቶ ለራሳቸውም ገቢ የሚያገኙበትና የራሳቸውን ሀብት የሚፈጥሩና ለሀገርም ሀብት መፍጠር የሚችሉ ብለን ትኩረት እናደርግባቸዋለን። ለ30 ሰው የስራ እድል ፈጥር ያለሁኝ ማለት ነው። እንግዲህ ከዛም በላይ እንጨምራለን፣ ምክንያቱም አሁን ኤክስፖርቱ እየተስፋፋም ስለሆነ ብዙም እንትን በሰራን ቁጥር ብዙ እያገኘን ውጤታማ እየሆነን ጥራታችንን በጠበቅን ቁጥር የሰው ዲማንዱም እየጨመረ ስለሆነ በጣም እያሰፋን ከዚህ የበለጠም ሰራተኞች ለመቅጠር አስባለን። የኢንተርፕራይዞች እድገት የስራ መፍጠር አቅም ተወዳዳሪነትና ያሉበት ዘርፈ ብዙ ችግሮች በተለይም በወጣትና ሴት ስራ ፈጣሪዎች ዘንድ የሚስተዋለውን የአመለካከትና የስራ ባህል ችግር እንዲሁም ካለፈው ስርዓት የወረሱትን በአቋራጭ የመበልጸግ አጉል ፍላጎት መለወጥ፣ የንግድ ክህሎትን ማዳበር፣ የንግድ የማቋቋም አቅማቸውን ትርፋማነታቸውን ለማሻሻል እንዲሁም ንግድን በዘመናዊ መንገድ መተግበር እንዲችሉ ደረጃውን የጠበቀ የኢንተርፕረነርሺፕ ስልጠና መስጠትና በተለያዩ የቢዝነስ ልማት አገልግሎቶች ዘርፈ ብዙ ድጋፍ እየሰጠ ይገኛል። ብዙ ማህበራዊ፣ ኢኮኖሚያዊ፣ ኢኮሎጂካል ችግሮች ያሉባት ሀገር ናት። እንደ ስራ ፈጣሪ ደግሞ ችግር ማለት ሲሳይ ማለት ነው። የተመቻቸ ቢዝነስ ለመጀመር የተመቻቸ ብዙ የተመቻቸ ሁኔታ አለ ማለት ነው። በአካባቢያቸው ያሉትን መልካም አጋጣሚዎች በመጠቀም ራሳቸውን ፓሽን፣ ፍላጎት፣ ተሰጥኦ በመጨመር ስራ መፍጠር እንዲችሉ ለራሳቸውም ለሌሎቻቸውም ስራ መፍጠር እንዲችሉ ማስቻል። እኔም ፐርስናሊ ወደ ኢዲሲ ከገባው በኋላ ራሴን ያየሁት አንድ አስተማሪ ነበርኩት። ከአስተማሪነት ግን አስተማሪ ሆኜ በቃ እንደተፈጠርኩት ለአስተማሪነት እንደምኖር ለአስተማሪ ሆኜ እንደምሞት ነው ፊልም ያደርግ ነበር። ያ ቶታሊ ተቀየረና በ2014 የራሴን ቢዝነስ ሰዎች ውስጥ እያማከርኩ ምናምን እንዲሆን ሞሮፍ ሰዎች ጋር ስትሄድ የምታወራ ቋንቋ ራሱ አንድ አይደለም፣ ቴዎሬቲሻን ነው የምትወረው። እና ፕራክቲካሊ ወደ ቢዝነስ መግባት ጀመርኩት። መጀመሪያ ቢዝነስ ላይ የገባሁት የትራንስፖርት ቢዝነስ ገባ 2014 ላይ። እኔም ያው በዛ በሚያገኘው ኮንሰልቴሽን በሚሰራ ስራው በሚሰጠኝ ኢንካም አዘር ቢዝነስ ማሰብ ጀመርኩት። የኢትዮጵያ ኢንተርፕረነርሺፕ ልማት ማዕከል የሚሰጠውን የስራ ፈጠራ ስልጠና ከወሰዱ በኋላ በርካቶች በስራቸው ላይ ለውጥ አስታይተዋል። የግለሰቦች የንግድ ለውጥ ማምጣትና ስራቸውን ማስፋፋት ደግሞ ለሌሎች የስራ እድል እየፈጠረ አጠቃላይ ድምሩ ለሀገር ይተርፋል። አሁን ባለንበት ሁኔታ የመንግስት መስሪያ ቤቶች በጣም ተፋፍቀዋል፣ ታጭቀዋል እና እዛም ስራ ላይ ያሉት ብዙ ሽማግሌዎች አይደሉም፣ በጡረታ በጥቂት ወራት ወይም አመታት የሚገለሉ ወጣቶች ናቸው እና የትም ሊሄዱ አይችሉም። ተጨማሪ ወጣቶችን ለመቅጠር ችግር ነው ማለት ነው። መረማመጃ እስኪጣጣ ድረስ ነው አንዳንድ ቢሮዎች የታጨቁትና ያለው ብቸኛ አማራጭ ስራ ፈጠራ ነው። ይሄ ስራ ፈጠራ ግን መደበኛ በባህላችን የምናገኘው አይደለም፣ ከትምህርት ቤት የምናገኘው አይደለም፣ ከጎረቤቶቻችን ከጓደኞቻችን የምናገኘው አስተሳሰብ ስላልሆነ የእኛ ዋነኛ ተልእኮ የስራ ፈጠራን ኢንተርፕረነርሺፕን የኢትዮጵያ ባህል ማድረግ ነው። የማደግ ትልቅ አቅም ያላቸው ኢንተርፕራይዞች ሴሌክት አድርገን በመመልመል ሪጎሬስ የሆነ ፕሮሰስ ውስጥ በማሳለፍ ማለት ነው መርጠን ስልጠና የምንሰጥ ይሆናል። ሌላው ወጣቶች ገና ሀሳብ ደረጃ ላይ ያሉ
ሐሳባቸውን ወደ መሬት ለማውረድ ደፋ ቀና ያሉ ወጣቶችን በመበልመል ለነሱ የምሰጥ የስድስት ቀን ፕሮግራም አለ ማለት ነው። ከአይዲያ ወደ ፕሮዳክት ሐሳባቸውን እስኪያወርዱ ድረስ እስከ ኢምፓክት ድረስ የሚያደርስ የስልጠና አይነት ነው። ገጠር አካባቢ ያሉ አርሶ አደሮች ትኩረት ያደረገ ፋርሚንግ አዘ ቢዝነስ የሚባል ትሬኒንግ ፕሮግራም አለ። ትምህርት ደረጃቸው ዝቅ ያለ ከራሳቸው አኗኗር ጋር የሚሄድ የማሰልጠን ሂደት ወይም አፕሮች የተከተለ አይነት ስልጠና ሆኖ ኤክስፒሪየንስ ቤዝድ የሆነ የትምህርት ደረጃ ዝቅ ያሉ ሰዎችንም ጋር ለመድረስ የሚያስችል አግሪካልቸርም ወይም ግብርናን እንደ ንግድ እንዲያዩ እንዲሁ ዝም ብሎ የዕለት ጉርስ የሚያገኙበት ብቻ ሳይሆን ግብርናን እንደ ንግድ እንዲያዩና ወደ ኢንቨስትመንት እንዲያሳድጉ የሚያስችል ባህሪ ለውጥ የሚያመጣ አይነት ስልጠና አለ ማለት ነው። ለሴቶችም ለብቻ ሴቶች እንግዲህ ያው ኢኮኖሚክ ተሳትፏቸውን ለማሻሻል ለየት ያለ ትኩረት በማድረግ ለሴቶች ብቻ ዲዛይን የተደረገ የኢንተርፕረነርሺፕ ስልጠና አለ። ቢዝነስ ውስጥ ያሉ ሰዎች ቢዝነሱን የጀመሩት ወይ በተለምዶ ወይ በድንገት ወይ በአጋጣሚ ስለሆነ ክህሎቱ ላይኖራቸው የቢዝነስ ክህሎት ላይኖራቸው ይችላል። ካሽን ማኔጅ ማድረግ፣ ራሳቸውን ጥሬ ገንዘብ ማስተዳደር ለትናንሽና ጥቃቅን ቢዝነሶች በጣም ትልቅ ራስ ምታት ነው። ያንን እንዴት ነው ያንን መምራት ያለባቸው? አንዳንድ ጊዜ ደግሞ እድገት ራሱ ተመልሶ ችግር የሚሆንበት ሁኔታ ሊያጋጥም ይችላል። በፋይናንስ፣ በሰው አስተዳደር፣ በኦፕሬሽንስ የተለያዩ ችግሮች ሊያጓጥማቸው ይችላሉ እና እነኛን ችግሮችን በመገምገም የመፍትሄ ሀሳቦችን እንሰጣቸዋለን ማለት ነው፣ እናማክራቸዋለን ማለት ነው። የማማከር ስራ ነው ሶስተኛው ስራችን። ስራ ፈጣሪዎች ስራ ለመፍጠር የሚነሱት ከችግር ነው። ከዚህ አንጻር አሁን ላይ በሀገራችን ያለው ሁኔታ አዳዲስ ስራዎችን ለመፍጠርና ሌሎች የስራ ዕድል ለማስመቻቸት አመቺ ነው። ነገር ግን በዜጎች ውስጥ ያለው የስራ መፍጠር አቅምና ለስራ ያለ አመለካከት ከሌሎች ከባቢያዊ ችግሮች ጋር ተደምሮ የስራ መፍጠር እንቅስቃሴውን ጎትቶታል። ይህም ደግሞ በችግር ላይ ችግር እየደረበ ይገኛል። ቢዝነሱ እንዴት መስራት እንዳለበት፣ እንዴት ሪካርድ መያዝ እንዳለብን፣ እንዴት በቃ እዚህ ጋር ያገኘውን እውቀቶች እዛ ደግሞ ቢዝነስ እንዲሰራ ሞር እኛም ሞቲቬት ያደርጋል። ወደ ቢዝነስ ስንገባ እንዴት እንደምንገባ ኢዲሲ የሚሰጠው ስልጠና በጣም ለእኛ ጠቃሚ ነበረ። ያ ቱሎቹ አለን ኦልሬዲ። ቢዝነስ ሄልዝ ቼክ ነው የምንለው። አንድ ቢዝነስ ጤናማ ወይ ጤናማ አይደለም ብለን የምናረጋግጥበት ቱሎች ነበሩ። ያ ቱሎቹን ራሳችን መጠቀም ጀመር ነው። ቱሎቹ አሉ። አሁን ልክ መጀመርም ቢዝነስ ስታስብህም ያሰብከው ሀሳብ ልክ ነው ወይ ልክ አይደለም የምትለው ቱሎቹ አለው ኢዲሲ። ያ ቱሎች ወይም ደግሞ መሳሪያዎቹ የምትጠቀምባቸው መሳሪያዎች ለቢዝነስ እንድሰራ ሞር ካልኩሌትድ ሪስክ እንድትወስድ የተሰላ ስጋት እንድወስድ ያግዛሉ ማለት ነው። የአጭር ጊዜ ስልጠና ነው፣ ግን በጣም ብዙ በጣም ከሁለት አመት በላይ ሶስት አመት የሚፈጅ ነገሮች ነው። በአጭር ጊዜ ውስጥ ተጨምቆ ብዙ ነገሮችን ያሳወቀን ማለት ነው። እና በጣም ብዙ እርዳታ ጥቅም ነበረው ለኢዲሲ። ስልጠና ከወሰድኩ በኋላ በጣም ብዙ ነገሮችን ነው ያሻሻልልኝ በስራዬ ላይ ማለት ነው። ሶስት ቋሚ ሰራተኛዎች አሉን። ፓርታይም እና ፕሮጀክት ቤዝድ ስታፍ ማት አለን ወደ 40 ቴምፖራሪ እንትኖች አሉ። ፕሮጀክት ዲማንድ ቤዝ ፕሮጀክቶች እንትን ናቸው፣ ግን ስሩ አውት ኦፍ ዘ ይር ከእኛ ጋር የሚሰሩ የሚያሰልጥኑ ወደ 40 ሰዎች አሉን ማለት ነው። ዋናነት ምንድን ነው? ስራው የሚሰራ ባይ ኔቸር ፕሮጀክት ቤዝ ስለሆነ ፕሮጀክት ቤዝ ሪክሩትመንት ነው የምናደርገው ለሰዎች ማለት ነው። ስለዚህ ወደ ሁለት በየአመቱ ወደ 2000 ሰዎችን እናሰለጥናለን ሚኒመም ማለት ነው። ውድድር ነበረ። በውድድሩ ቢዝነስ ፕላን ኮምፒቴሽን ነበረ። በዛ አሸንፌ ሶስተኛ ወጥቼ የ140 ሺህ ብር ሽልማት አግኝቼ ነበረ። በዛም ያጠሩኝ ማሽኖች ነበሩ፣ የመላጫ ማሽን እና የመሳሰሉት አንድ ሁለት ማሽን። እሱን ገዝቼ በለጠ ስራዬ የበለጠ ስራዬ ለስራዬ እንዲረዳኝ እና ሰራተኞችም ቀጥሬ የበለጠ ሰራተኛ ጨምሬ እንድሰራ አድርጎኛል። ቢዝነሱ ውስጥ ስራ ስኬት በአንድ አይመጣም። ኤ ሎት ኦፍ ካምፓኒ አሁን ወደ 7 ካምፓኒዎችን ነው ከኢዲሲ ገባ በኋላ ላይክ 4 ፒኤልሲዎቹን ሼር ካምፓኒ 2 ሶሊ ቢዝነስ 1 ወደ 7-8 ካምፓኒዎችን ነው ያቋቋምኩት እኔ ፐርሰናሊ ማለት ነውና ቲም ከጓደኞች ጋር በመሆን ካምፓኒዎች ተቋቁሙ። ያ ኦል ዲስ ካምፓኒዎችን ስታቋቋም ምን አለ
ሰክሰስም አለ ፌለርም አለ። በተለያየ አጋጣሚ ወደ ኢትዮጵያ ኢንተርፕሪነርሺፕ ልማት ማዕከል የመጡ ሰልጣኞች ስልጠናው እንዳለቀ ወደ ስራቸው ተመለሱና ስሩ ተብለው የሚተው ብቻ አይደሉም። ይልቁንም በቀጣይ የሥራ ሂደት ውስጥ ክትትል የተደረገላቸው ተጨማሪ ድጋፍና አገዛ ሲያስፈልግም ይደረግላቸዋል። ወደ ቢዝነስ ዓለሙ ለመቀላቀል የሚፈልጉት ሰዎች ከገንዘብ ከፋይናንስ አቅርቦት ጋር ማያያዝ ነው። ከባንክ ጋር ማያያዝ ሊሆን ይችላል፣ ከማይክሮ ፋይናንስ ተቋማት ጋር ማያያዝ ሊሆን ይችላል፣ ወይንም ደግሞ ሌሎች አማራጮችን በመፈለግ ያላቸውን ሀሳብ ወደ ተግባር እንዲለውጡ የሚያስችላቸውን ገንዘብ ማፈላለግ ያሉ ሰዎች በቢሮዎቻችንም እየመጡ አፕላይ ማድረግ ይችላሉ በአካል መጥቶ። ሌላ ደግሞ ዲጂታልም ዌብሳይታችን ላይ ገብቶ ዲጂታልም አፕላይ ማድረግ ይችላሉ ማለት ነው። ቅርንጫፍ ጽህፈት ቤቶች አሉን 4 ሪጅኖች አካባቢ። ሌሎች ሪጅኖችም ጋር ለመክፈት ጥረት እያደረግን ያለ ነው። በአካል ማግኘት ይችላሉ። ብዙ ጊዜ የሚያገኙት የእኛ ስልጠና በሬፍራንስ ነው። እያንዳንዱ ስልጠና ሲያልቅ ሰው ሪኮመንድ እንዲያደርግ እናደርጋለን። የስልጠና ጊዜ ሲያልቅ ፊድባክ ወይም ግብረ መልስ ሲሰጡን ይህን ስልጠና ሲወስድ ይጠቀማል ብላቸው የምታስቡትን ቢያንስ 3 ሰው ስማቸውን፣ ስልክ ቁጥራቸውና ንግዳቸውን እንዲጽፉልን እናደርጋለን። በዛ መሰረትም አፕሮች እናደርጋለን፣ ሰዎቹን ኢንቫይት እናደርጋለን ማለት ነው። ማስታወቂያ አድርገን እናቅም። ነገር ግን በእኛ ስልጠና በእኛ አገልግሎት ውስጥ ያለፉ ሰዎች ለአመታት ያስታውሱታል ኤክስፒሪየንሱን። ምክንያቱም ህይወት የሚቀይር ስልጠናና አገልግሎት ስለሆነ እና ለዘመዶቻቸው፣ ለጓደኞቻቸው፣ ለጎረቤቶቻቸው ይነገራሉ። በዛ መንገድ ነው ወደ እኛ የሚመጡት። አብዛኛው ወጣቶችና ሴቶች ናቸው፣ በከተማም በገጠርም ያሉ። ሌሎች ደግሞ ተቋማት ናቸው ማለት ነው። ምን ማድረግ እንዳለበት ራሱ አጠገቡ ባለው ነገር ምንም መጠቀም አንችልም ነበር። አጠገባችን ብዙ ነገሮች እያሉ ማየት አንችልም ነበር እና እንዴት ማየት እንዳለብን አካባቢያችን ላይ ምን አይነት ነገሮችን አይተን ስራ ፈጥረን ልንሰራ እንደምንችል የሰው እጅ እንዳናይ እንዴት መሆን እንዳለበት በጣም ብዙ ስልጠና ወስደናል። ለሌሎችም ወስደዋል። ብዙ ሰው ተቀይሮበታል። እኔ እንትን በምለው ማለት ነው። ብዙ ሰው አጠገቡ ስራ እያለ ስራ የለም እያለ እንትን የሚል እንዴት ስራ በአካባቢው ማየት እንደሚቻል አይናችንን መግለጥ እንደምንችል ብዙ ስልጠናዎችን ወስደናል። በጣም እና ብዙ ሰው ተቀይሮበታል። እንዲህ አይነቱ የስራ ፈጠራ አቅምን የማጎልበት ስልጠና ወጣቶች በስፋት የሚገኙባቸው ትምህርት ቤቶች በተለይም ከፍተኛ የትምህርት ተቋማት ውስጥ ስልጠናው ቢሰጥ ወጣቶችን በቀላሉ መድረስ የሚቻል ይሆናል። ማዕከሉ ግን በተለያየ መንገድ የአቅሙን እየሞከረ ነው። ከድርጅቶች ጋር በመስማማት ወጪን በማጋራት ስልጠና ልንሰጥ እንችላለን። ሰዎቹ ቢሮችን ድረስ መጥተው ተመዝግበው ስልጠና ላይ ሊያገኙ ይችላሉ። ወይንም ደግሞ ድርጅቶች የራሳቸውን ደንበኞች የእኛን ስልጠና ከሰሙ በኋላ በደንበኞቻቸው ይህን ስልጠና ስጡልን ብለው እኛ ጋር ይመጣሉ ማለት ነው። በዛ መልክ ነው የምንሰጠው። ሌላ በአራት ክልሎች እንሰጣለን ይህንን አገልግሎት። ኦሮሚያ ቢሾፍቱ ነው የማስተባበሪያ መስሪያ ቤታችን ያለው። አማራ ክልል ደግሞ ባህር ዳር፣ ትግራይ መቀሌ፣ ደቡብ ደግሞ ሀዋሳ አለን ማለት ነው ቢሮዎች አገልግሎት የሚሰጡ።